የወጣቶችና ስፖርት ቢሮ ሀላፊ አቶ በላይ ደጀን ተጨማሪ መረጃ ላይ ያደረሱን እዚህ ስቱዲዮ ተገኝተዋል እንኳን ደህና መጡ እኔም እንኳ አበባ ከተማ አስተዳደር ለነዋሪዎቹ ምቹና ሳቢ እንደዚሁም ደግሞ ተስማሚ የስፖርት ማዘው ተለያዩ ስፍራዎችን በመገንባት ረገድ ትኩረት ሰጥቶ እየሰራ ነው ይህ በሪፖርት ብቻ የሚተው ሳይሆን በተጨባጭ ቦታ ላይ ሄዶ ነዋሪው ራሱ በየለቱ የሚዳስሰው ትልቅ ስራ ነው እና ህብረተሰቡ እያደነቀው ነው በየጊዜም እኛም ለዚህ ልዩ አድናቆታል ናቱ በላይ ደጀን እንግዲህ ምን ያህል አስፋፍቷል ከሚለው ስ እነሳ የአዲስ አበባ ከተማ አስተዳደር የስፖርት ማዘወተሪያ ስፍራዎችን ቢሮ ና ከተማ አስተዳደሩ ምን ያህል የማስፋፋትን ስራ ትኩረት ሰጥቶት እየሰራ ነው የሚገኘ በጣም ጥሩ እንግዲህ በተለይ የአዲስ አበባ ከተማ የሁላችንም ከተማ የአፍሪካ መዲና በርካታ ዲፕሎማቶች ና አምባሳደሮች የሚገኙባት ከተማ ናት እሷን የሚመጥን የስፖርት ማዞተሪያ ስፍራዎች ያስፈልጋሉ ከዚህ አንጻር በተለይ ከባለፉት ሶስት አመታት ለውጡ ልዩ ትኩረት የተሰጠው ለወጣቶች ለህጻናት ለታዳጊዎች ና በዚህ ሂደት ውስጥ ደግሞ ታዳጊ ፕሮጀክቶችን በማስፋፋት በማልማት ተተኪ ምርጥ ስፖርተኛ እንዲፈራ ማድረግ ነው ለዚህ ትልቁ ደግሞ ሚና የሚጫወተው የስፖርት ማዞተሪያ ስፍራ ነው የስፖርት ማዞተሪያ ስፍራዎችን በማስፋፋት ረገድ እንደምናስታውሰው ባለፈው አመትም ክቡር ጠቅላይ ሚኒስትራችን በከተማችን ሞዴል የሆኑ የስፖርት ማዞተሪያ ስፍራዎችን በመገንባትና ለወጣቶች በማስተላለፍ አብሮ ሞዴል ሆኖ ተግባራዊ በማድረግ ረገድም ትልቅ የአመራር ትኩረት የተሰጠው ነው ክብርት ከንቲባችን ደግሞ የእሳቸውን መጽሀፍ ባለፈው አመት ተረክበው የወጣቶችና ህጻናት የስፖርት ማዞትሪያ ስፍራን በመገንባት ረገድ ስታንዳንዱን የጠበቀ ጽዱ ምቹ ማራኪ የሆነ የስፖርት ማዞትሪያ ና የማያ ቦታዎችን በመገንባት ረገድ በተለይ የወደፊት ሀገር ተረካቢ ትውልድ ህጻናት ወጣቶች የስፖርት ቤተሰቦች ላይ ልዩ ትኩረት ተሰጥቶ ከተማችን ውስጥ መሰራት እንዳለበት በማመን ቁጥር አንድ ስራችን ከሁሉም በላይ የወጣቶችና ህጻናት መዋያ ቦታ ስለሆነ የስፖርት ማዞትሪያ ስፍራን በማስፋፋት ረገድ እስካሁን ባለን ሂደት ውስጥ አንድ ሺ ሁለት መቶ ሰላሳ ስድስት የስፖርት ማዞትሪያ ስፍራዎችን ማስፋፋት ችለናል በተለይ ደግሞ ለየት የሚያደርገው አመራሩ በጥብቅ ዲሲፕሊን ይዞ በሄደበት በተለይ በነዚህ ሁለት ና ሶስት አመታት ውስጥ ሰባት መቶ አርባ አንድ የሚሆኑትን በጫጭር ጊዜ ውስጥ በማጠናቀቅ ባለሀብቶችን በመጋበዝ ረገድ ትልቅ ስራ እየተሰራ ነው ያለው በዛሬ ውለትም እንዳየ ነው እንደተመለከት ነው በስራተ ገብርኤል አካባቢ ያሉ ወጣቶች እና የስፖርት ቤተሰቦች ህዝቡ ሲያቀርቡ የነበረ ጥያቄ በፍጥነት ተጠናቆ ለአገልግሎት እንዲውል ተደርጓል በዚህ አጋጣሚ የተሰራውም የስፖርት ማዞትሪያ ስፍራ ሜድሪክ ግሩፕ ነው የሰራው ይሄንን ክብርት ከንቲባችን በማስተባበር እነሱን በመጠየቅ ውጤታማ የሆነ ና የአካባቢውን ጥያቄ መለሱበት ሂደት ነው ያለው በዚች ስድስት ወር እንኳን ስንመለከት ሰላሳ ስድስት የሚሆኑ የስፖርት ማዞትሪያ ስፍራዎችን ሰላሳ ስምንት የሚሆኑ የስፖርት ማዞትሪያ ስፍራዎችን ገንብተናል የዛሬውን ጨምሮ ወደ ሰላሳ ዘጠኝ የሚሆኑ የስፖርት ማዞትሪያ ስፍራዎች ተገንብተዋል በዚህ አጋጣሚ ክብርት ከንቲባችንም በተለይ ለወጣቶች ለህጻናት ለታዳጊ ሀገር ተረካቢ ወጣቶችን በአስተሳሰብም በአመለካከትም ፊዚካሊም እነሱን በመቀየር የወደፊት ሀገር ተረካቢ እንዲሆኑ ና እንዲሁም ምርጥ ተተኪ ስፖርተኞችን ለማፍራት ምርጥ ተተኪ ስፖርተኞችን በማፍራት በአለም አቀፍ አደባባይ የሀገራችን ባንዲራ ከፍ ብሎ እንዲውለበለ በማድረግ ረገድ የክብርት ከንቲባችንም የክቡር ጠቅላይ ሚኒስትራችንም ከተማዋ ላይ ያለው ትኩረት በጣም ትልቅ ስለሆነ በዚህ አጋጣሚ የከተማችን ወጣቶች እና የስፖርት ቤተሰቦች እንኳን ደስ ያላችሁ ለማለት እወዳለሁ መልካም ነው በእነዚህ በተገነቡት የስፖርት ማዘውተሪያ ቦታዎች ላይ በመጠቀም ረገድ ወጣቶች ምን ያህል ተሳታፊ ናቸው ምን ያህል እየተጠቀሙበት ነው የስፖርት ማዘውተሪያ ስፍራ በጣም ጥሩ እንግዲህ ወጣቶች ከተተኪ ምርጥ ስፖርተኛ ባሻገር አልባሌ ቦታ መዋል የለባቸውም እንዲሁም ጽዱ ማራኪ እና ሳቢ አድርገን ሁሉን አቀፍ ስፖርት ቃዊ እንቅስቃሴ የሚደረግበት የስፖርታዊ ሳቢ የሆነ የስፖርት ማዘትሪያ ስፍራ ካለ ወጣቶች ተጠቃሚ ይሆናሉ በዚያ ውልክ ደግሞ እሱ ብቻ አደለም በተለያዩ ፕሮጀክቶች ታዳጊ ፕሮጀክቶችን በማስፋፋት ጣቢያዎችን በማስፋፋት በከተማችን ያሉ ሰላሳ ስድስት ፌዴሬሽኖች አሶሴሽኖች አሉ እነዚህ ፌዴሬሽኖች ና አሶሴሽኖች ውስጥ በመታቀፍም ስፖርታዊ እንቅስቃሴ የሚያደርጉበት ሂደት አለ እሱን ክፍት አድርገን ክፍት በማድረግ ራሱን የቻለ ፕሮግራም በማውጣት አሰልጣኞችን በማስፋት ስልጠና በመስጠት ተጠቃሚ እንዲሆኑ በማድረግ ረገድ ትልቅ እንደምትመለከተው እንግዲህ ከተማችን ላይ ስፖርትን ባህሎ ያደረገ ማህበረሰብ እየገነባ ነው ቅዳሜ ነሁድን ማየት ይቻላል ስለዚህ የዚህ ስፖርት ማዘተሪያ ስፍራ ደግሞ ከተለያዩ ቦታዎች ወጥቶ ስፖርት ማዞተሪያ ላይ አስፓልት ላይ ለትራፊክ አደጋ ተጠቂ ሊሆኑ ይችላሉ በተቆፋፈሩ ቦታዎች በኮብልስቶን እንደዚህ የሚጫወቱበትን ሁኔታ ከሱ አውጥተን ወደ ምቹና ማራኪ የሆኑ ቦታዎች ላይ እንዲሁም ደግሞ እንደየፍላጎታቸው በነገራችን ላይ የስፖርት ማዞተሪያ ብቻ ሳይሆን ህጻናት በእድሜያቸው የህጻናት መጫወቻ የሚውሉበት እና ጥሩ ጥሩ ነገር የሚመለከቱበት የወደፊት ታሪክ ጸሀፊ እንዲሆኑ ያለፈውን ብቻ ሳይሆን የወደፊት አዳዲስ ታሪኮችን የሚጽፉ እና በራሳቸው ታሪክ የሚመጻደቁ ወጣቶችን በመፍጠር ረገድ ትልቅ አሁንታዊ አስተዋጽኦ ያለው ስለሆነ ይሄ እውነት ለመናገር የዚህ ዘመን ትውልድ እድለኛ ነው የአመራር ትኩረት አመራሩ ከሰራ በኋላ እንዳየኸው ክብርት ከንቴባችን መገንባት ብቻ ሳይሆን ከተገነባም በኋላ አገልግሎት እየሰጠ እንደሆነ ና እንዳልሆነም ወርደው ቼክ የሚያደርጉበት አብረዋቸው ከታዳጊዎቹ ጋር ከወጣቶቹ ጋር ደግሞ ስፖርታዊ እንቅስቃሴ የሚያደርጉበት የከተማችን ህብረተሰብ ወይም ወጣት ጤነኛ አምራች ንቁ ብቁ ሆኖ እንዲወጣም በማድረግ ረገድ ትልቅ ትኩረት የሳበ ስራ እየተሰራ ነው ይሄ አጠናክረን እንቀጥላለን እሳቸውም እንዳስቀመጡ ተሰፋ ያሉ በሚቀጥሉት ሶስት አመታት ትልልቅ የኢንተርናሽናል የሆኑ ስቴዲየሞችን ጭምር ማሳየው የአቃቂ ኢንተርናሽናል ስቴዲየም ነው እሱን ራሱ በተለየ ሁኔታ እሳቸው ከመጡ በኋላ አለም አቀፍ ስታንዳንዱን የጠበቀ ኢንተርናሽናል እንዲሆን በማድረግ ረገድ የተጫወቱት ሚና ከፍተኛ ነው ይሄ የህዝቡን የህብረተሰቡን የወጣቱን የክለቦችን ጥያቄ ለመመለስ የሚያስችል ፕሪሚየር ሊጋችንም ደግሞ ከተማችን ላይ ጨዋታውን የሚያደርግበት እንዳየኸው ወደ ሁለት ነጥብ አምስት ሄክታር ላይ ያረፈ ፓርኪንግ ኤሪያ ያለው ነው ስልሳ ቪቪአይፒ መቀመጫ ያለው አምስት መቶ ቪአይፒ መቀመጫ ያለው ከሀያ ሰባት ሺ በላይ መቀመጫዎች ያሉት ና ታዳሚዎች የሚሳተፉበት እንዲሁም ደግሞ የአካባቢው ማህበረሰብ የሚሰራበት ሁለት የጤና የጤና ቡድኖች የሚያደርጉበት ሁለት የስፖርት ማዘውተሪያ ስፍራ የያዘ ዶርሚተሪዎችን የያዘ በምሽት ጨዋታ የሚደረግበት ከየትኛውም ስቴዲየም በጣም የተሻለ አለም አቀፍ ስታንዳንዱን የጠበቀ የተለያዩ ሀገራትን ተሞክሮ የተወሰደበት ፊፋም ጭምር መጥቶ ያየበት ሂደት ነው ያለው ስለዚህ በጣም ትልቅ ስራ እየተሰራ ነው ይሄ ጊዜያቸውን አጣበው የተለያዩ ባለሀብቶችን በመጋበዝ ግብረሰና ድርጅቶችን በመጋበዝ ከተለያዩ ሀገራት ወደ ሀገራችን የሚመጡ አካላትንም የመጀመሪያ ጥያቄያቸው የወጣቶች ና የታዳጊዎች መዋያ ቦታ እንደ መሆኑ መጠን እኔ በጣም በዚህ አጋጣሚ አፕሪት ማድረግ እፈልጋለ የከተማችን ወጣቶችም ይሄንን እድል በአግባቡ ተጠቅመን ሰላማዊ በንግግር በውይይት በሀሳብ የበላይነት በክርክር የሚያምን ትውልድ በመገንባት የሀገራችንን ብልጽግና በተለይም አዲስ አበባ የብልጽግና ተምሳሌት የሀገራችን ብቻ ሳይሆን የአፍሪካ የብልጽግና ተምሳሌት በማድረግ ረገድ የወጣቱ ሚናም ከፍተኛ ስለሆነ ጠቀሜታው ሰፊ ነው ማለት ይቻላል አቶ በላይ ደጀን የአዲስ አበባ ከተማ ወጣቶችና ስፖርት ቢሮ ሀላፊ ስቱዲያችን መጥተው ለሰጡን የተሟላና ና የተብራራ መረጃ በአድማሽ ተመልካቾቻችን ስም ከልብ እናመሰግናለን